እሺ ከዚህ ቀጥለን እናየው ምንድነው ኢሜል ፕሮሰስ ምን ይመስላል የሚለውን አብረን እናያለን ኢሜል ፕሮሰስ ምን ይመስላል የመጀመሪያው ኢሜል ሲመጣ ማንበብ ነው የመጀመሪያው ፕሮሰስ ማለት ነው ለማንበብ ቀድም እንደነገርኳችሁ ኢሜላችሁ ውስጥ ገባላችሁ ሎጊን ታረጋላችሁ የመጣውን ኢሜል ክሊክ ታረጉና አውቶማቲካሊ ከፍታችሁ ማንበብ ትችላላችሁ ማለት ነው ይሄ መጀመሪያው ለምሳሌ አሁን ከአዩቢ የመጣ ኢሜል አለኝ ሪድ ለማድረግ ክሊክ ነው ማድረገው ኢንቦክስ ላይ ሄዳለሁ ኢንቦክስ ማለት incoming mail ማለት ነው ኢንቦክስ ነው ስሙ ራሱ ኢንቦክስ ማለት የመጣ ኢሜል የገባ ኢሜል ማለት ነው ስለዚህ ከመጣላችሁ ልክ እንደዚህ አሁን ለምሳሌ እንደመጣል አርገውና የመጣውን ኢሜል ብታዩት ልክ እንደዚህ ይሆናል ማለት ነው ታያችኋል አይደል ነጭ ይሆናል ስለዚህ እቺን ክሊክ ታደርጋላችሁ ክሊክ ስታደርጉ ማንበብ ትችላላችሁ ማለት ነው ይሄ ኢንቦክስ ወይም ደግሞ ሬዲ እየተባለ ይጠራል ማለት ነው ከዛ ሁለተኛው ደግሞ የኢሜል ፕሮሰስ ምንድነው ኮምፖዝ የሚለው ነው ኮምፖዝ የሚለው ምን ማለት ነው ብትሉኝ አዲስ ኢሜል ለአዲስ ሰው መላክ ማለት ነው አዲስ ኢሜል ለአዲስ ሰው መላክ ማለት ነው ኮምፖዝ ማለት አሁን እስኪ ላሳያችሁ ኮምፖዝ እንዴት እንደምታደርጉ እዚህ ጋር እንምጣ ኢሜላችሁ ውስጥ ገብታችሁ ጂሜል የምትጠቀሙ ከሆነ ይታያችኋል እዚህ ጋር ኮምፖዝ የምትለው እቺን ክሊክ ታደርጋላችሁ ከዛ በኋላ የምትፈልጉትን አድራሻ ጽፋላችሁ ሲሲ ማድረግ ቢሲሲ ማድረግ ትችላላችሁ ሲሲ ማለት ኮፒ ማለት ነው ካርቦን ኮፒ ማለት ነው ይሄኛው ደግሞ ቢሲሲ ማለት ብላይንድ ካርቦን ኮፒ ማለት ነው ሲሲ እና ቱ ታዲያ ምንድነው ልዩነቱ ብትሉ ቱ ላይ የተጻፉት ሰዎች በሙሉ ዋና የሚመለከታቸው ማለት ነው ሲሲ ማለት ልክ እንደ ግልባጭ እንደ ማለት ነው በደብዳቤ ስጽፉ እንደ ግልባጭ እንደማድረግ ማለት ነው ይሄ ነው ከዛ ሪፕላይ እና ሪፕላይ ኦል ሚላለን 3 4 ሰው በአንድ ጊዜ ካለ ለምሳሌ አሁን እዚህ ጋር ተመልከቱ እዚህ አሁን ከያዩቢ ጋር ኢሜል ልላክና ላሳያችሁ እዚህ ልምጣ ጂሜል ላይ ልሂድ ተመልከቱ እዚህ ጋር መጥቼ አበበን ሳይሆን ሌላ ኢሜል ልምጣ ኦ ሶሪ ወደዚህ ልመለስ ወደ ኋላ ኦኬ ያዩቢ ጋር ልምጣ ተመልከቱ ያዩቢ ጋር መጥቼ ኢሜል ልልክ ነው ለአበበ ማለት ነው ተመልከቱ ኮምፖዝ አረኩት እዚህ ጋር ይውት ከዛ አበበ 4008 አልኩት ተመልከቱ እዚህ ጋር ቴስት ልበለው ሴንድ አልኩት አሁን እዚህ ጋር ሴንድ ብየዋለሁ ተመልከቱ ሴንድ ካልኩት በኋላ ኢሜሉን አገኘዋለሁ አሁን ለምሳሌ ይሄንን ኢሜል ሶሪ ይሄንን ኢሜል አንድ ጊዜ ልድገምላችሁ እዚህ ጋር መጣው ለአበበ ልላክ ለዮሴፍም ልላክ ሁለቱንም ቱ ላይ ነው ያስቀመጥኩት ይሄ ማለት ሁለቱም ይመለከታቸዋል ማለት ነው ይሄንን ቴስት ኢሜል አልኩት this is from yaobi alkut okay send alkut ከዛ እዚ ላይ ልምጣ ይሄው ሪፍሬሽ ላርገው መጀመሪያ በደንብ ያያያችሁ ይሄንን really very important ስለሆነ ማለት ነው አሁን እዚ ጋር መጣው ይሄ መጀመሪያ yaobi ላከልኝ ነው yaobi ብቻ ስለላከ reply ብቻ ነው ያለችው አሁን ወደዚህ ልመለስ sorry refresh ላርገው ድጋሜ ማለት ነው inbox ያ መጣልኝ አሁን ያዩቢ ልኮልሃል ይለኛል ተመልከቱ ያዩቢ ስልክ ዮሴፍንም ጨምሮታል ዮሴፍ ስለተጨመረ ለሁለቱም ሪፕላይ ላድርግ ብል ሪፕላይ ኦል የሚለውን ነካዋለሁ ዮሴፍም ያዩቢም ይኖራሉ ማለት ነው አይ እኔ ለዮሴፍ አልፈልግም ለላኪው ነው መመልሰው ካልኩኝ ሪፕላይ ላዋለሁ ለሁሉም ካልኩኝ ሪፕላይ ኦል ላዋለሁ ፎርዋርድ ማድረግ ከፈለኩ ፎርዋርድ ማድረግ ይችላል ማለት ነው ይሄ እንግዲህ ምን እየተባለ ይጠራል ማለት ነው ሪፕላይ ኦል እየተባለ የሚጠራ ነው ማለት ነው ጉድ ፎርዋርድ ማለት ደግሞ ኢሜላችንን የመጣውን ኢሜል ለሌላ ሰው ማስተላለፍ ብንፈልግ ምን እናደርገው ነው ፕሪንት ባለፈው የነገርኳችሁ ፕሪንት ማድረግ ማለት ነው ከዛ በተጨማሪ ኢንቦክስ ውስጥ ገብታችሁ ይቺን ቼክ ታረጉና ቼክ ቦክስዋን ተመልከቱ ይቺን ቼክ ቦክስዋን ቼክ ካደረጋችሁ በኋላ እዚህ የሚመጡ ቦክሶች አሉ ኦፕሽኖች አንደኛ አርካይቭ ማድረግ ብትፈልጉ ይሄንን አርካይቭ ማድረግ ትችላላችሁ አይ ይሄንን ነገር ስፓም ነው ካሁን በኋላ ይሄ የሚያስፈልገኝ ኢሜል አይደለም የሚልክልኝ ሰው የታመነ ሰው አይደለም ካልኩት ሪፖርት ውስጥ ፓም የሚለውን ነካዋለሁ ካልፈለኩ ደግሞ ድሊት ለዋለሁ አለበለዚያ ደግሞ ማርክ አዝ አን ሪድ ማለት ይችላል ያ ማለት ምን ማለት ነው አሁን እኔ አንብቤዋለሁ አይ ገና አልመለስኩኝም በኋላ ላይ እንዳልተነበበ ሆኖ ይቀመጥልኝ ብለው አን ሪድ ለዋለሁ ከዛስ እቺን ቼክ ቦክስ አሳጥፋት ታያቻዋል ነጣ ብላ ትቀመጣለች ማለት ነው አልተነበበችም ማለት ነው ቼክ አደረኩ በኋላ እንደተነበበ አድርገው ማለት ይችላል ከዛው ተጨማሪ ሴሌክት ካደረኩ በኋላ ማገኘው እዚህ ጋር ያለው ዲሊት ነው ዲሊት ማድረግ ከፈለኩ ዲሊት ያደርጋለሁ አውቶማቲካሊ ኢሜይሉ ይጠፋል ማለት ነው ዴፎር እዚህ ጋር እንደምታዩት ሪፕላይ አለ ለአንድ ሰው ብቻ መመለስ ብፈልግ ሪፕላይ ኦል ሁሉም ለኢሜይሉ ኢንክሉድ ላደርጋቸው ሰዎች መመለስ ከፈለኩ
forward የተላከውን ኢሜይል ለሌላ መላክ በፈልግ print print ማድረግ በፈልግ delete delete ማድረግ በከፈለኩ ማለት ነው ያንን ኢሜይል block ማድረግ ከፈለኩኝ block ማድረግ ይችላል ያ ኢሜይል ሲመጣ ካሁን በኋላ ያ ኢሜይል ለምሳሌ አሁን እንበልና እዚህ ጋር ልምጣ ይሄንን ኢሜይል ይውላችሁ እዚህ ጋር ሉላችሁ ብዙ ኦፕሽኖች አሉላችሁ ከነዚህ ኦፕሽኖች መካከል መምረጥ ይችላልላችሁ ማለት ነው block ለማድረግ ምንድነው የምታደርጉት usually እኔ ማደርገው ምንድነው ይሄን ክሊክ አድርጌ spam ውስጥ ጨምረዋለሁ ማለት ነው then ከዛን ሰዓት ጀምሮ ምን ይሆናል ማለት ነው አውቶማቲካሊ spam ውስጥ ይሄዳል ወይም ደግሞ junk email ውስጥ ይሄድላችኋል ማለት ነው ይሄ አንደኛው ኦፕሽን ነው ማለት ነው ሌላው ያው እንደነገርኳችሁ report spam የሚለው ማለት ነው ሌላው ምን ያው ምንድነው እዚህ ጋር email inboxአችን ውስጥ ያሉ ፎልደሮች አሉ የመጀመሪያው inbox የሚባል አለን የመጣ email ማለት ነው ሌላው okay you know what እነዚህ በጣም መፈልጋቸው ናቸው በየ star ማድረግ ይችላል አሁን እዚህ ጋር ተመልከቱ ሁለት star ላድርግ እነዚህ ሁለቱን star አድርጌያለሁ ኢሜይሉ እየጨመረ ሲመጣ 5000 ኢሜይል ቢኖርን ስታር ስታር የተደረገባቸውን ብቻ እስኪመረጥልኝ ብለው እቺን ክሊክ በማድረግ ስታር የተደረገባቸውን ማምጣት ይችላል ማለት ነው ስኑዝ የሚባል አለ ስኑዝ ማለት ለፖዝ እንደማድረግ ማለት ነው ሴንት የተደረጉትን የተላከ ኢሜይል እስኪ ልይ ብል ሴንት ውስጥ ነው የሚሄደው ጽፌው ግን ገና ያላኩት ኢሜይል እስኪ ብለው ድራፍት የሆነ ኢሜይል ያሳየኛል ማለት ነው ስለዚህ ድራፍት የሚላልኝ ሞር ብትሉት ያው ያሳያችኋል እዚህ ጋር ያሉት በሙሉ ማለት ነው ኦኬ ቻት ከፈለጋችሁ ሰው ጋር ቻት ካደረጋችሁ መታዩበት ኢሜይል ነው ማለት ነው ይሄ ሁሉ ምን እየተባለ ይጣራል ማለት ነው ሜል ማኔጅመንት እየተባለ ይጣራል ማለት ነው ስትፈልጉ በጣም በኢሜል ደረጃ ስንመጣ ሌብል ማድረግ ትችላላችሁ ለምሳሌ አሁን ተመልከቱ ኢንቦክስ ላይ ልምጣ ኢንቦክስ ውስጥ አለኝ አሁን ከያዩቢ የተላኩትን ያዩቢ ውስጥ መጨመር በፈልግ ያዩቢ የሚባል ፎልደር ውስጥ መጨመር ከፈለኩ ተመልከቱ ይችን ነካትና እዚሽ ጋር አሮ አለች መጀመሪያ ምን አረጋለሁ ሶሪ እዚ ሞር የሚለው ላይ መጣና ተመልከቱ ክሪኤት ኒው ሌብል ልለዋለሁ ከዛ ማን ልበልልህ ሲለኝ ያዩቢ ልለዋለሁ ያዩቢ የሚባል ሌብል ፍጠርልኝ አልኩት ከዛ ክሬት አልኩት ማን የሚባል ሌብል ነው የተፈጠረው ያዩቢ የሚባል ከዛ እቺን ክሊክ አረጋትና ከፈለኩኝ ምን አረጋለሁ ማለት ነው ሙቭ ማድረግ ይችላልው ይሄንን ሜል ወደ ምን ሙቭ ማድረግ ይችላልው ማለት ነው ወደ ያዩቢ ሙቭ እንዳደርግልኝ ማድረግ ይችላልው ማለት ነው ይሄ ደግሞ አንደኛው ኦፕሽን ነው ምንድነው የምታረጉት ሌብል ታረጋላችሁ ማለት ነው እና ብዙ ኦፕሽኖች አሉ እነዚህ ኦፕሽኖች በሙሉ አንድ ባንድ እየገባችሁ ማየት ትችላላችሁ ማለት ነው ፊልተር ማድረግ ትችላላችሁ ብዙ ፊቸር ነው ያለው እዚህ ውስጥ በተለይ ጂሜል ኢሜይላችሁ ውስጥ ያለው ማለት ነው ስለዚህ ይሄንን አንድ ባንድ እየገባችሁ አውቶማቲካሊ ማየትና መጠቀም ትችላላችሁ ማለት ነው በአጠቃላይ ኢሜይል ፕሮሰስ ይሄን ይመስላል ማለት ነው የሚቀጥለው ጊዜ ኢሜይል ውስጥ ኢሜይል ሃኪንግ ኢሜይል ስፓሚንግ ቫይረስ እና ፊሺንግ የሚባል አለ እነሱ ምን እንደሆኑ ነግሬያችሁ ስለ ኢሜይል እናጠናቀቃለን ማለት ነው ቴንክ ዩ